ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ብሮ እንዴት ናችሁ አማን ነው አማን ስራ ላሰጣ እሺ እንዴት ነው እንዴት ነው ሰላም ነው ሰላም ነው እንዴት ናችሁ አማን ነው አለን ትንሽ ላግዝ አህ ግባ አይ እሺ አይ እሺ ሰላም አለይኩም ወራህመቱላሂ ሰላም ነው አልሐምዱሊላህ እንዴት ነው ያው እኔ አቃለሁ እስኪ ለተመልካቾቻችን ራስን አስተዋውቅ እሺ ቢስሚላህ ስሜ ኢብራሂም አሊ አብዱላህ ባላለ ኢትዮለቁ በአምራብ ሸዋ ነው ባኩቲ ወረዳ ያው እዚህ ጋር እንደምታዩት የውሃ ፕሮጀክት እየሰራ ነው አሬ ግራጁዌት ያደረኩት ከሐረማያ ዩኒቨርሲቲ በፕላንት ሳይንስ ነው ግብርና ነው የተማርኩት ይሄ እንደ አዲሽናል ከሰባት ስምንት አመት በፊት ነው አፕላይ አድርገን ለዚህ ደረጃ እስከማሰልጠንም እንደ ሀገር እየሰራንበት ያለ ነው። እዚህ ጋር መታያቸው ሁሉ ሰዎች የኔ ሰልጣኞች ናቸው። ከኔ ሰልጥኖ ወጥቶ ራሳቸውን ችሎ 3 4 ቦታ እየሰሩ ያሉበት ፕሮግራም ላይ ነው የመጣችሁት እና በዚህ ደረጃ ላይ ነው ዛሬ የመጣችሁት። እነዚህ አሁን እየሰሩ ያሉት ነው። ወደ 20 ወደ በኋላ እንመጣለን ስለ ተማሪዎች ወደ በኋላ እናወራለንና ይሄ ዋተር ድሪሊንግ ማሽን በማኑዋሉ ነው ማኑዋል በሶጅ ብቻ የሚሰራ ነው እንዴት ሐሳቡ እንዴት መጣ አንተ የት ነው የተማርከው ማሽን ጀመረ እኔ ሐረማያ ዩኒቨርሲቲ ትምህርት ለፈርስ ዲግሪ ለመውሰድ ጂዛ እንደደረዛ ነበር እዛ ደረሰኝ እዛ የተማርኩ ዩቲዩብ ላይ ብዙ ጊዜ ጎግል አደረግ ነበር አንደኛ ከግብርናውም ጋር የተያያዘ ነገርን ጎግል ስታደርግ እነዚህ የፈረንጆች ፓኪስታኖች እንደዚህ የተቀመጡን ብዙ ጊዜ ይመለከት ነበር ከዛ ላይ በማግኘት አንድ አሲስታንት ፕሮፌሰር ነበር እኛ የሚያስተምር እዛ ግቢ የእንዲያ ተወላጅ ነው ከሱ ጋር ኮሙኒኬት በማድረግ ግቢ ላይ አፕላይ አረኩና ሪሰርች ፕራክቲካል ሪሰርች መንሰራበት ኤሪያ ላይ ከዛ ወጪ መጥቼ ትውልድ ሀገሬ ላይ ሰራውና ከዞን ወደ ክልል እያልኩ እንደ ሀገር እየሰራውበት መጣው ማለት ነው ግን እንደው አሁን ግብርና ተመር ያለው ብለኛል ስፔሻሊ ያጠናው ነገር አለ ግብርና ላይ አንዳንድ ቨርሚ ኮምፖስቶች አንዳንድ ሪሰርቾችን እንደግል ሰርቻለሁ የትል መዳበሪያ የሚባላል ኦርጋኒክ እነሱ እንደግል ሰራለሁ በተጨማሪ አንዳንድ አድቫይስ ማድረጋቸው አግሮኖሚስቶች አሉ ከነሱም ጋር ሰራለሁ የግል እንትኖች ማለት ነው የግል ኢንቨስተሮች ጋር ሰራለሁ አሁን በዚህ ዘርፍ አንተ ዩኒቨርሲቲ ተምረ ስትጨርስ ብዙዎቻችን ብዙ ኢትዮጵያውያን እንደምንለው ተቀጥሮ መስራት ነው ብዙዎቻችን እና አስቦታ ካለ አንተ ለዘ ተቀጥሬ ገና እንደ ግራጁዌት እንዳረኩኝ 3 4 ቦታ አይደል አግኝቼ ነበር ኦኬ ነገር ግን ይሄንን ማሳካት አለብኝ የሚለው ህልም ውስጤ ላይ ስላለ በዚህ ላይ ፎከስ አድርጌ ስሰራ ነበር ማለት ነው እንደዚህ ስሰራለም አሁን ላይ ግን ከሙሉ ኢትዮጵያ እየተደወለብኝ ይሄ ስራ ራሱ ለኔ አይደለም በሚሊዮኖች ራሱ መትረፍ ደርሷል ማለት ነው ዋው በጣም ደስ ይላል አሁን እዚች ጋር እንደምናየው ወደ 20 ሜትር አካባቢ እንደቆፈሩ ቀደም እየነገሩኝ ነበር አሁን አንተ ባጠናው መሰረት ዝም ብሎ እንዲሁ ውሃ ቆፈሩ ሲባል ዝም ብሎ ማንኛውም ቦታ መቆፈር ይቻላል አይ ኦኬ በምን ያህል ሜትር ነው ውሃስ የሚገኘው እሱ ነው አንደኛ እኛ የተለያዩ ማሽነሪዎችን ተጠቅመን ጥናት አድርገን ስንት ሜትር ላይ ይገኛል የሚለውን አይደለም እንጠቀመው ፈርስ ሳይት ሴሌክሽን አረጋለን ሳይት ሴሌክሽን ካረግን አካባቢውን ከመረጥን በኋላ ከዛ ሳይት ውስጥ ደግሞ ላንድ ፕሪፓሬሽን መታረጋለ ለምሳሌ እዚህ ግቢ ውስጥ ዩታል የሚል ከተነጋገርክ ከዚህ ግቢስ የትኛውን ላንድ ፕሪፕ ማድረግ ያለበት የሚለውን ተወዝና እዛ ጋውን እዚህ ጋውን የሚለውን ኢማጂነሪ ብቻ ሳይሆን የሆነ ሽቦ አለች ፈረንጆች የሚጠቀሙት ለስንት አመት ትላዩ ፈረንጆች የሚጠቀሙት ሽቦነች በሷ ክሮስ ያረግ ያው ግል ቲክቶካችን ላይ ለቀናል በሱ ክሮስ ያር ሲያመላክተን ቅርበት ላይ ያለው ነው እንጂ የሚለው ይሄ ሜትር ላይ እዛ ሜትር ላይ የሚለውን እንትን ሪያሊቲ የለውም ነገር ግን ቦታውን ያመላክተናል ካለው ሳይት ሴሌክሽኑ የትኛው ደግሞ ላንድ ፕሪፕ የሚያደርግልን እንትን ካለን በኋላ እዛ ቦታ ላይ አቁረን እንጀምራለን ማለት ነው አንተ ትምህርቱን ከወሰድክ በኋላ በዛ ስራ ዝም ብለህ ለብቻ ከመስራት ይልቅ ሌሎች ሰዎች ማስተማር ነው ያጣለህና ይሄን እንዴት አሰብከው ይሄን ስራ አንደኛ እውነት ለመናገር ራሴ ገብቼ የቤተሰብ ግቢ ውስጥ ስራ እናቴም አባቴም ቤተሰቦቼ ራሱ አላመኑበትም አንደኛ እንደዚህ የሚወጣው ሆም በተለይ ጓደኞቼ አካባቢ ተወላጆች ራሱ አላመኑ ትላልቅ ሰዎች መጥቶ ተገርመው አይቶ ነበር እንደዚህ ሲተፋ ነገር ግን እንዲወጣ ለሚተስፋል ነበራቸው
ከጨረሱ ካሳዩኝ በኋላ በቀረፍታ ሰጡኝ ማለት ነው። ሰርቼ አሳክቼ ካሳየው በመንግስትም ደረጃ ተላዩ ቢሮ አላፊዎች ወረዳ እንትኖች ዞን ምናምን ይያሉ አንዳንድ ኮሙኒኬሽኖች እየመጡ ኢንተርቪው ያደርጉን። ከዛ በኋላ ነው ህዝቡ ራሱ ተቀባይነት እንዲያገኝ ያደረገው ማለት ነው። በዛ ደረጃ ነው ወጣቶቹም እኔ ላይ ካዩ በኋላ ነው ፋንክሽናል ሆኖ ሲያገኙት ውጤታማነቱን ካዩ በኋላ ነው ወደ ስራም ይገቡ የተሰማሩበት ማለት ነው። አሁን በተለይ አይተህ ከሆነ ያው ብዙዎቻችን እንደዚህ በዩኒቨርሲቲ ምናምን ከተማርን በኋላ በአነስተኛ ደሞዝ አንድ የመንግስት መስሪያ ቤት ውስጥ ተቀጥረን የሆነ ስራ መስራት ምናምን ነው አምራችን ላይ የሚመጣው። በዚህ መልክ ግን ለወጣቶች ጭምር የሚተርፍ ሙያ ይዘህ መጣ እንደዚህ ማህበረሰቡን ማገልገል በጣም ትልቅ ነገር ነው። እንደው ስራው ይዘህ ስትመጣ በተሰብ አካባቢ እንዳልከው አዲስ ከመሆንም ጋር ብዙ ጥያቄዎች ይነሳሉ። ይሄ ነገር ይሳካል አይሳካም ምን ጥያቄ አለ? ከዛ ውጪ ደግሞ እንደዚህ ስራውን ለማስፋፋት ጥረት ስታደርግ ሌሎች ተግዳሮቶች ይገጥማሉ ብዬ አስባለሁ። ምን ምን ነገሮች አስቸግረው ነበር ይሄን ስራ ስትጀምር? እንደው አንዳንድ ሰዎች ይሄ ነገር አይሆንም ብትተው ምናምን ነገር አላሉ? መንግስት መስሪያ ቤት አካባቢ ስትሄድ ደግሞ የገጠሙ ነገሮች ካሉ እስኪ ንገረኝ። ኦኬ፣ እውነት ለመናገር ከቤተሰቤ ነው የምጀምርልህ። ከቤተሰቦቼ ለምን የመንግስት ስራ አትገባም ነው የሚሉኝ። ይሄ ስራ አይሆንም ነው የሚሉኝ። እኔ የመንግስት ስራ ለወደፊትም የተሻለ ነገርን ሰርቼ በማሳየት ላይ ነው ፎከስ እንደማደርግ መናገራቸው። ነገር ግን ይህንን ስሰራ ከቤተሰብ ነው የሚጀምረው። ይሄ ነገር አይሳካም የሚል የሞራል እንትን ምናምን ይኖራል። በዛ በኋላ ጓደኞች ምናምን አሉ። ብዙ ቻሌንጅ ውስጥ አልፈን ነው ለማሳካት ራሱ የደረስ ነው ማለት ነው። አንደኛ የማሽንም ሲቆፍር አይተ ከሆነ በተለያዩ ፕሮጀክት ትላልቅ ማሽኖች ሲሰሩ አመት ሁለት አመት የሚፈጅበት ቦታ አለ። ብዙ ቦታ ፌል አድርጎ ሲሄዱ ነው የምናየው ማለት ነው። ለከተማ ለዞን ተቀጥሮ ሲመጡ በሰው እጅ ማኑዋሊ ሲሰራ ደግሞ የፈለገ እንትን ራሱ ባክ ቢያደርግ ወደ ኋላ እንትን ቢል ራሱ ይሄ ምንም ነገር አይደለም ማለት ነው። ቻሌንጆቹን ተቀብለ ነው መስራት ያለብህ። አሁን ላይ ግን ሙሉ ቻሌንጆቹን እኔ ራሴ ኮንሲደር አድርጌ ከጨረስኩኝ በኋላ ሰልጣኞች አሁን ምንም የሚቸግራቸው ነገር የለም ማለት ነው። ምክንያቱም ቻሌንጆቹ እኔ አልፌበት ስለተወጣው ከኔ ነው የተማሩት። እነሱ ደግሞ ደርሶባቸው የሚማሩ ሳይሆን መሬት ላይ ፕራክቲካሊ ያሳይቻቸው ከዚህ በኋላ ፈተናው ይቀለለ ነው ማለት ነው። ስራውን ልክ እንደጀመርክ እና የሆነ ነገር የሆነ ውጤት ማሳየት ስትጀምር ምን አይነት ሰዎች አግዘውሃል? ስፔሻሊ ያገዙ ሰዎች አሉ? ስፔሻሊ በመጀመሪያ እኔም ግቢ ዘግቼ ነበር ስራ የነበረው። አንደኛ አንዳንድ ጊዜ ለመንግስትም ለተለያዩ ተቋማቶች ፕሮፖዝ አድርገ ነው የምታስገባው እንደቀር አይደለ። እኔ ሰርቼ ነው ፕሮፖዛሉን አይደለም ጽሁፉን አይደለም ያስገባሁት። ሀሳብ ሳይሆን ሰርቼ ጨርሻለሁ ብዬ ነው ያስገባሁት። ሪሰርቹን ጨርሻለሁ ብዬ ነው እንጂ ጓደኞቼ ያግዙኛል። በመጀመሪያ ግቢ ዘግቼ ስራ ነበር። ምክንያቱም ፌልም ካረገ ራሴ ፌል እንዳረገ ማንም ሳያውቅ መጀመሪያ ቻሌንጆቹን ልወጣ ብዬ መጀመሪያ ላይ ከጨረስኩኝ ፌሉን ሁሉ ቻሌንጆቹን ከተወጣውኝ በኋላ ግልጽ አረኩኝ ማለት ነው እንጂ በመጀመሪያ ደብቄ የሚሰራሁት አንድ ሁለት ጓደኞች አሉ አገር ቤት ከኔ ጋር ይሰሩ የነበሩት። ከዛ በኋላ አንዳንድ ለመንግስት ተቋሙም ሰራን እንደዚያው የተለያዩ ሚዲያ ግብዣ ስናገኝ ኦቨር እንደ ሀገርም ቢዚ ሆን ማለት ከተለያዩ ሚኒስቴር ቤታዎች የተለያዩ ዞን አመራሮች ነው ከሁሉም ክልል መጥቶ እየሰለጠኑ ወደ 600 700 ሰው ሰልጥኗል ማለት ነው። እኛ ጋር ብቻ ነው በአንድ ወር ቆይታ ውስጥ ረመዳኑ ነው። በረመዳኑ ትንሽ ጋፕ ተፈጠረ እንጂ ረመዳን ውስጥ ብቻ ራሱ ወደ 200 ምናምን ሰው መጥቶ ሰልጥኗል። ከረመዳን በፊት ወደ 500 ምናምን ሰው መጥቶ ሰልጥኗል። አሁን ላይ ራሱ በየቀኑ አድርገናል ማለት ነው። ስልጠናውን በየሳምንቱ ነበር የምናደርገው። አሁን የሰው ከመብዛቱ የተነሳ በየቀኑ አድርገናል ማለት ነው። ወጣቱ እየመጣ እየሰለጠነ ወደ የተለያየ ክልል ይዞ እየገባ ነው ማለት ነው። ኸይር፣ ኬት ኬት የመጡ ተማሪዎች ነበሩ? እስኪ ለምሳሌ አንተ ደግሞ ከተማሪዎቹ በፊት ምናልባት ይሄ በክልል ደረጃ ሄደ የሰራህባቸው ምናምን ቦታዎች አሉ የሞከርክባቸው ቦታዎች? በክልል ደረጃ የሰራሁት መጀመሪያ ወደ ስልጠናውን ከመግባቴ በፊት ለኦሮሚያ ግብርና ቢሮ እና በኦሮሚያ ክልላዊ መንግስት ፕሬዚዳንቱ ስር የሚታዘዝ እንደሚመራ እንትን አለ የሶይል አሲዲቲ ሪከቨር የሚደረግበት በምዕራብ ሸዋ ጉደር የሚባል ከተማ ላይ የሚገኝ ኑራ ማምረቻ ፋብሪካ አለ። እዛ ውስጥ ለሌላ ጥናት ሪሰርች ሄጄ እነሱ ጋር አንዳንድ የስራ ጉዳይ ስናወራ የውሃ ችግር እንዳላቸው ነገሩ ለእነሱ ሰርቻለሁ። እስከ ዛሬ ድረስ ከአንድ ዓመት በላይ ሆኗል እየተጠቀሙት ነው። ከዛ ባሻገር አዲስ አበባ ላይ ለግለሰብ ለአንድ ሁለት ሶስት ሰው ሰርተናል በመኖሪያ ግቢ ውስጥ። ከዛ ውጭ ከኢንቨስተሮች ጋር ወደ አርባ ምንጭ ጋሞ ጎፋ የሚባል ዞን ስር ሄደን የሆነ በረሃ ላይ ሰርተን እዛ አካባቢ ላይ የህዝቡ ተፈላጊነቱ ሲበዛ አንድ 40 30 የሚሆኑ ወጣቶችን እዛ አካባቢ ያሰለጠንኩና ወደ ሴንተር አድርጌ ወደ አዲስ አበባ መጣሁ ማለት ነው። በተለይ ደግሞ እኔ አሁን እኔ ያለሁበት አካባቢ ላይ የጉድጓድ ውሃ አለ። ሁለት የጉድጓድ ውሃዎች አቃለ ለምን ሶስት? እነዚህ የጉድጓድ ውሃዎች ወደ 20 ሜትር ወደ 15 ሜትር በሰው ኃይል የሚቆፈሩ ናቸው። ስፋታቸውን ታውቃቸዋለህ ብዬ አስባለሁ። እነሱ አሁን
ለመስጂድ ምናምን የውዱ አገልግሎት ሲውሉ አያለ። ይሄ ደግሞ እነዛን ጉርጓዶች በቀላል መንገድ ማግኘት ይመስለኛል። እንደው ይሄ መስጂዶች አካባቢ ምናምን እንደዚህ አይነት ነገር ቢጠቀሙት መከረም አለ። አሁን እንደ ጥያቄ ተክለኛ ጥያቄ ማነሳልኝ በመስጊድ ደረጃ ብቻ ከወልቂጤ ከስልጤ ዞን ከወጉራጌ ዞን ምናምን ሁሉም ክልል ላይ ለመስጊድ ተብሎ ተደወለብኝ ወደ 200 ምናምን ሰው ነበር። ስለዚህ ኮሚቴዎች እዚህ አዲስ አበባ ያሉ ክፍለ ሀገር ላይ ስለመስጊዱ የሚጨንቃቸው ወንድሞች ብዙ ደውለውልኛል። ነገር ግን ብቻዬን ማዳረስ አይደለም በስልክ ማስተናገድ አልቻልኩም የሰው ብዛት። በዚሁ አጋጣሚ ማስተላለፍ መፈልገው ነገር ቢኖር የተለያዩ ኮሚቴዎች የመስጊድ ጀማ አካዳሚዎች መተሰሩበት የሁለት ቀን ስልጠና መጥቶ ወስዶ 40 ሺህ 50 ሺህ ብር በማይበልጥ ባጀት ማቴሪያሉን ገዝቶ በአካባቢያቸው የሚገኝ ወጥረት ያለበት መስጊዶች ላይ በደንብ እንዲሰሩበት ማስተላለፍ ፈልጋለሁ። ወንድማችን በዚሁ አጋጣሚ ምንድነው ቃል የገባው የመስጊድ ኮሚቴዎች መጥቶ እሱ ከሚቆፍርላቸው ይልቅ እዚህ ወጣቶች እየመጡ እንዴት እንደሚቆፈር እየሰለጠኑ በየቦታቸው በየአካባቢያቸው ሄደው ለመስጊድ ውሃ ማውጣት እንደሚችሉ ነው እየነገረን ያለውና እድሉን መጠቀም ትችላላችሁ። እዚች ጋ አንድ ጥያቄ ላንሳለን። ምናልባት መሃል ከተማ ላይ ውሃ ማስቆፈር የሚፈልግ ሰው አለ። ምናልባት መሃል ከተማ ላይ ደግሞ አይተ ከሆነ ይሄ እስከ 20 ሜትር ጥልቀት እስከ 15 ሜትር ጥልቀት ጥሩ አናገኝም ብዬ እኔ እንደራሴ ጥያቄ አነሳለሁ። ይሄ ከቆሻሻ ማስወገጃ ምናምን ጋር በተያያዘ እንደዚህ አይነት አጋጣሚዎች አሉና በምን አይነት መልኩ ነው ይሄን ጥናት ሰርታችሁ እናንተ ሰርቫይቭ እንታረጉ? ኦኬ እኛ አንደኛ ኤስቲሜሽኑን ምን ወስደው ግምቱን የሰው ግቢው ሲደለ ለመስራት ስንል በአካባቢ ባላዊ ባላንድ ቤቶች ተቆፍሮ አልተቆፈረም የሚለውን ነው ዘለ። ለምሳሌ የኛ በጠባብ ስለሆነች በ110 ኢንች ነው ፊኒሺንጉ የሚያርገው። በጃርከን በመን አይደለም መታወጡ በማሽን ስለሆነ 15 ሜትር ላይ ውሃው የሚገኝ ከሆነ አካባቢው ላይ ቢያንስ እስከ 35 መቆፈር አለበት። ከውሃው በታች 20 ሜትር መጨመር ግድ ይላል የኛ። ምክንያቱም ማሽኑ የሚተፋውና ከስር የሚመነጨው ሊመጣጠን ይገባል። በሰከንድ ብቻ ተፍቶ የሚያቆም ሳይሆን የማይቆረጥ መሆን እንዲችል ማለት ነው። ያ ካልሆነ 20 ሜትር የውሃው መጠን መጨመርበት ከሆነ ከማሽኑ ጋር ላይ መጣጥ ነው ማለት ነው። ኦኬ ለዛ እስከ 35 40 እስከ 67 መሄድ ይችላል። ያ አካባቢ ላይ ጥራት ያለው ውሃ ለማግኘት ማለት ነው። ጥራት ያለው ውሃ ለማግኘት እስከ 40 ከዛም በላይ መሄድ አለበት ማለት ነው። ኦኬ እሺ። ሃርድ ሮክ ቢያጋጥምስ? አሁን ለምሳሌ ይሄኛው ሲስተም ሳይው ዝም ብሎ አፈሩን ፓምፕ እያደረጉ ማውጣት ነው እንደዛ ነውና ሃርድ ሮክ ቢያጋጥም ጠንካራ ድንጋይ ቢያጋጥም? አሁን ሮክ ታይፖች ብዙ ናቸው ያሉት። ኦኬ እንደዚህ የተነጠፈ አለት ጥቁር ድንጋይ የሚያጋጥምበት ጊዜ አለ። ነጫጮች አሉ። እንትኑን ቁፋሩ ሙሉ በሙሉ የሚዘጋ ማለት ነው? አዎ ሙሉ በሙሉ የሚዘጋ። ለምሳሌ የኛ አንቺ ትንሽ ባለ 50 ዲያሜትር ስለሆነ የመጀመሪያ ቁፋሮችን ከዛ በኋላ ነው እያሰፋ እስከ 4 ኢንች እያሰፋ የምንሄደው። ሲያጋጥመን በራሱ ሳይዝ እየበሳ የሚያልፍበት ድንጋይ አለ። እሱን በስቶ ካለፈ በኋላ 3 4 ስቴፖች ፊኒሺንግ ላይ የምንጠቀመው ደግሞ ለምሳሌ 40 ሜትር የምንቆፍር ከሆነ 40 ሜትሩን ቆፍረን ከጨረስን በኋላ ሙሉ 40 ሜትር ከውስጥ እናወጣና በቂ ውሃ ካገኘን በኋላ የሚቆፍርነውን 40 ሜትር ጥልቀቱን እንደ አዲስ ደግሞ በሶስት ስቴፕ ደግሞ እየጠረግን የምናሰፋበት አለ። እሱ ማስቀያዎች አራት ማቴሪያል የሚባሉ አሉ። አራቱም ደረጃ አላቸው። በደረጃቸው ትጠርግበታለ ማለት ነው። ከጨረስክ በኋላ ትጠቀማለህ። ድንጋዮቹንም የአፈሩን እንትን ብሎ እንደሚያወጣ በራሱ ሳይዝ በሎሚ ሳይዝ ምናምን እነዚህ ድቡልቡሉን አድርጎ እያወጣ ይላል። ኦኬ ራሱ እንትን ያደርገው ድንጋዮቹን ጭቃዎቹን እየፈረፈረ ያወጣ ማለት ነው። አሜዝ በጣም ይገርማል። ዋናው ዋተር ድሪሊንግ ማሽን አለ። እሱ ማሽን እና ይሄ አሁን በእናንተ በማኑዋል የሰራችሁት ዋጋ ልዩነታችሁ ምን ያህል ነው? ለኮስቱ ነው የምናስተካክለው። ኮስቱ አይ ኮስቱ ሳይሆን ግዢ ማሽኑ ግዢው እንኳን ያ አሁን ለምሳሌ እውነት ነው እንደዚሁ አሁን ወርክሾፕ ያላችሁ ላንድ ድሪሊንግ የሚያስመጡት ከውጭ ሀገር እዚህ ደግሞ ተጣጥሞ የሚሰሩትም ብዙ ባለሀብቶች ባለ ድርጅቶች አግኝተውኛል። መጥቶ የጎበኙትም አሉ። እኔ አንድ ሁለት ሰው እንዳወሩ ከሆነ እስከ 700 ሺህ ብር 600 ሺህ ብር ብሎ ምን ምን ማቴሪያል እንደሚያጠቃልልም ነግሮኛል። እስከ 1 ሚሊዮን ብርም እንደሚሰጥ እስከ 1 ሚሊዮን ብርም ነው። ነገር ግን ከኛ ጋር የማይገናኘው ሪሳይክል እንደዚህ ሮቴት እያደረገ የሚቆፍር ማሽን አለ በዲናሞ ልክ ማለት ነው። እሱ አሁን መስበር የማይችለውን ድንጋይ ይሄ የኛ ቀላል ፕሮጀክት ይሰብራል። እንዴት ብትል የኛ ከፍ ዝቅ እያለ ድንጋዩን እየመታ ይሄዳል። የነሱ እየተሽከረከረ በአፈርና በውሃ ፕሬጀር ስለሆነ የሚቆፍረው ዳሜጅ የሚሆንበት ማጋጣሚ አለ። አንደኛ እሱ፣ ሁለተኛ ደግሞ አፈሩን በእጥበት ልክ ነው እንጂ እየገፋ የሚያወጣው ድንጋዮቹን ወርውሮ ማውጣት አይችልም። እሱ ባቢሌ ላይ ከሁለት ዓመት በፊት እሱ መስበር ያቃተውን ድንጋይ 24 ሜትር ላይ በእኛ ፕሮጀክት ሰብረን አውጥተናል። አሁን ብዙዎቹ ድንጋይ የማይሰብር ይመስላቸዋል።
ከዛኛው በታችም ፕሮጀክት አድርጎ ነው የሚያስቡት። እኛ ግን ሰርተን ስላየን ኮምፔር ማርገን ስላየን የኛ ፕሮጀክት ነው ይልቁ ወለን እናስባለን። ምክንያቱም ሰርተንበትም አይተናልላ ከፈዘቀሰል ሎድ አለ። የዚህ ብረት ሎድ ራሱ ክብደቱ ራሱ ያንድ እንጋይ ሰብራል ማለት ነው። እኛ የነሱ ግን እየተሽከረከረ ብቻ ስለሚሄድ አፈሩን በእጥበት ያወጣል። እኛውን በቀን 15 ሜትር እስከ 18 መቆፈር እንችላለን። ከ15 እስከ 18 ከባድ ቦታ ነው አይቆፈር የሚባል ቦታ ደግሞ 1 ሜትር መቆፈር ይችላል። ድንጋያማ ብቻ ከሆነ ያንዳንዱ ድንጋዩን እስከምትፈለፍል እስከምትሰባብሩ በቀን 1 ሜትር ልትቆፈር ትችላለህ። ያ ቻሌንጆቹን በቀን 1 ሜትር ስለቆፈርክ እዛ ጋር ደግሞ በቀን 15 ሜትር ስለቆፈርክ ለፋት ነው ብለህ መቶ ይለብህ ማለት ነው። ቻሌንጁ ሲጠቃለላል ማለት ነው። እንትን የዋጋ ልዩነታቸው ያኛውም ፕሮሰስ አድርገህ ውሃው ከምትጠቀምበትና በዚህ በማኑዋል የምትጠቀምበት የዋጋ ልዩነት ምን ያህል ነው? የዋጋ ልዩነት ለአንድ ከስተመር ስትሰራለት ነው? አዎ፣ ለአንድ ከስተመር ለአንድ ከስተመር ስትሰራ እኛ እዚህ ላይ ስለ ዋጋ ዲቴል እንደዚህ ባናወራም፣ እሺ፣ እነሱ ይሄንን ሰርቶ ኬዚንግ የሚገባ አለ፣ ግድግዳው እንዳይናድበት የሚቀበር አለ። ከ30 ሺህ ብር እስከ 25 ሺህ ብር ነው አንድ ሜትር የሚቆፍሩት። እኛ ግን ከ10 ሺህ ብር በላይ ራሱ አናስከፍልም። አንዴ 10 ሺህ ብር ፕሮጀክቱ ጥራት ነው። አዎ፣ እንደ ፕሮጀክቱ ጥራት። አንደኛ ደግሞ በደንብ ተደራሽነት አግኝቶ ወጣቶች እንዲሰማሩበት፣ እኔ ግዴታ የተማረ ወጣት ብቻ ሳይሆን ያልተማሩ ወጣቶች ራሱ ተሰማርቶበት እንዲሰሩ። አንድ ነገር ኢትዮጵያ ውስጥ እንደምታውቀው በፕሮፖዛል በጽፈት በሌላ ነገር ከማስረዳት ፕራክቲካሉ ሰርተ ስታሳይ ነው ወጣቱ አምኖ የሚቀበለው ማለት ነው። ለዛም ሲባል ነው እነዚህን እንዲጋ መታያቸውን ወጣቶች አሰልጥኜ መጀመሪያ እነሱ ራሳቸው አምኖበት ሰርቶ ወደ ቢዝነሱ ገብቶ ለሌሎችም እንደ ተምሳሌት እንዲሰሩበት ነው እየሰራን ያለ ነው ማለት ነው። በጣም ደስ ይላል። በተለይ ተመልካቾቻችን እዚች ጋር አንድ የምናስተውለው ነገር አለ። አንድ የፈጠራ ስራ የፈጠራው ባለቤት ወይም ደግሞ ሙያውን ጠንቅቆ የሚያውቀው ሰው እሱ ባወቀው ልክ ሌሎች አውቀውት ከሱ እኩል ሙያውን ተጋርተው እንዲሰሩ ማድረግ በጣም ቅንነት ይጠይቃል እና ወንድማችን ኢብራሂም እሱ ነው እያደረገ ያለው። በዛሬው የመወዳ ዝግጅታችን አንድ ርዕስ እያነሳን ነበረ። በዚሁ አጋጣሚ ከህገወጥ ስደት ጋር በተያያዘ በጣም በርካቶች ከሀገር እየወጡ የሰው ሀገር ላይ እየተንገላቱ የሚኖሩ አሉ። በእርግጥ በህጋዊ መንገድም ሄደው ተሳክቶላቸው ስራ እየሰሩ ቤተሰቦቻቸውን የሚደግፉ ራሳቸውን የሚደግፉ አሉ። ግን ሊቢያ ላይ ተይዘው እንዲሁም ሌሎች ይሄ በባህር ላይ የሚቀሩ አሉ። እንደዚህ አይነት የስቃይ መንገድ ከመምረጥ ይልቅ በጣም በትንሽ ካፒታል በትንሽ ገንዘብ ሀገር ውስጥ ኢትዮጵያ ውስጥ እንደዚህ አይነት የስራ ፈጠራዎችን መስራት ይችላል እና ከዚህ ጋር ተያይዞ ውስጥ የምትለው መልእክት ካለ ብትነግረን። ኦኬ፣ ወንድሜ ሰይድ፣ በዚህ አጋጣሚ በጣም ወሳኝ የሆነ ጥያቄ ነው የጠየቀኝ። ምን አለ መሰለህ፣ አንዳንድ ሚዲያዎች ላይ እንደዚህ የግል ሚዲያና ሶሻል ሚዲያዎች ላይ ስንወጣ ከአውሮፓ ከአሜሪካ ምናምን ከዚህ የዛሬ 25 30 ዓመት ሂዶ የተሻለ ኑሮ እየኖሩ ያሉት ኢትዮጵያን ተወላጆች አሉ የሚደውሉልኝ። አሁን ከዚህ በኋላ ለሚሰደዱት ወጣቶች አይደለም ከ20 30 ዓመት በፊት እዛ ኑሮ ቤተሰብ አፍርቶ እዛ የሚኖሩት ራሱ እየደወሉልን እመጣለን የሚል ተስፋ ላይ ደርሰዋሉ ማለት ነው። በዚሁ አጋጣሚ ወጣቶች እንኳን በስደት በባህር በተለያዩ አደጋ ላይ መሰደድ አይደለም እዛ ሂዶ የተሻለ ሚሊዮነሩ ነው የኖሩ ያሉት ራሱ እንደዚህ አይነት ፈጠራ ላይ ተሰማርተን እኛም ገብተን እንሰራበታለን የሚል ብዙ ጥያቄ ከአሜሪካ፣ ካናዳ፣ አውሮፓ፣ ኒዘርላንድ ኬትኬት የተነሳለኝ ስለሆነ ከዩናይትድ አረብ ኤምሬት ራሱ ዱባይ፣ ሳውዲ ምናምን ብዙ ወጣቶች ቅርብ የሚመጡት አሉ። ከአሜሪካ ኬትኬት የተለያዩ በድጋፍም በሁሉም ነገር አብረን እንሰራለን የሚሉኝ አሉ። ወጣቶች ከወዲሁ ይህንን ሀሳብ እንተንበላችሁ እንድትሰሩበት ነው ምለው ማለት ነው። በጣም ነው የምናመሰግነው። ኢብሮ ሚንበር ቲቪን ትመለከታለህ? በደንብ እመለከታለሁ። መወዳን ታያለህ? መወዳን በደንብ ያሉ ከስንት ዓመት በፊት ትከታተላለህ? የትኛው ዝግጅት ይመቻል? ሙሉውን ነው ሙሉውንም አያለው። ብዙውን ጊዜ ከዚህ ቀደም የነበረው መወዳ ነው የምታስታውሰው? ከዚህም በቀደም የፈጠራ እንትን የሚሉትን እከታተላለሁ ብዙውን ጊዜ አባ መላ የሚለው ነው እና መሐመድ ምናምን ኦኬ፣ ፈጠራ ያለበት ነው መርጣ መጣ እሱን አይ ነበር ብዙ ጊዜ የምከታተለው እሱ ነው። በጣም አሪፍ እና እናመሰግናለን ኢብራሂም። ይሄ አሁን በፕሬዠር ነው አይደል እንትን የሚለው ውሃውን የሚተፋው? አዎ፣ በፕሬዠር እስኪ የሚቆፍርበትን ሲስተም ሁሉ ንገረኛለህ እንዴት እንደሚቆፍር? በፕሬዠሩ አሁን የማሽኑ ማይተ ከሆነ ከመጀመሪያ ጀምሮ ውሃ እየጨመርክበት ነው የምትሄደው። ውሃ እየጨመርክበት የራሱ ውሃ ጋር ስደርስ ግን የሚሰጡ ምልክቶች ይኖራሉ።
ከዛ በኋላ ጭቃውንም አፈሩንም እንዲዳ እንደመጣው ባዙ በኩል እንደዚህ የተፈረረ ማለት ነው። እዚህ ጋር ከፍ ዝቅ ሲታረግለት ፕሬሸሩ ነው የሚያወጣው ማለት ነው። ፕሬሸሩ ድንጋይ ምንም ሲመጣ ወደፊት ከውሃው ጋር ነው ተያይዞ የሚወጣው ማለት ነው። ግን ይሄ እጅ ላይ ምናምን ጉዳት አይኖርም? ምንም ምንም በቃ ቁጭ ብሎ እንትን እንደማለት ነው። ከውሃ ጋር እንትን የሆነ አጠባ ላይ ምናምን እንዳለ ነገር ነው ማለት ነው። የወጣው ውሃ ከዛ በኋላ ምንድን ነው የሚያ ሪሳይክል ያደርጋል? የወጣው ውሃ ሪሳይክል ያደርግና ዘለሎቹ ድንጋዮቹ የተፈለፈሉ እዚህ ጋር እንደመታወት አሁን ይህንን ብናቆም ዘለሉ እዚህ ጋር ሞልቷል። ዘለሉ በየአንዳንድ ሰዓት ቆይታ እየተጠረጉ ይሄዳሉ ማለት ነው። እዛ ጋር እንደመታወት እዛ ጋር እየተጠረገ ይወጣል። አሁን ዴብዙ ጥልቀቱ 20 ምናምን ሜትር ደርሰዋል። ዴብዙ ምትወጡ ከሆነ እንዲህ መውጣት ይችላሉ። እዚህ ላይ በመሻወጡ መውሰድ ትችላላችሁ ማለት ነው። ይሄ አሁን እንዴት ነው? በትእዛዝ እየተሰራ ያለ ነው? ተማሪዎች በትእዛዝ ነው። በትእዛዝ የሰው ግቢ ላይ የእኔ ሰልጣኞች ከሁለት ወር በፊት የሰለጠኑ ነው። ሁሉም ከረመዳን በፊት የሰለጠነ ነው። አሁን ወደ ቢዝነሱ ገብቶ ራሴ መልሼ ስራ ፈጥሬላቸው ሰው ግቢ አሁን ቢያንስ ከሁለት መቶ ምናምን ሰው በላይ ወረፋ ይዘዋሉ። የሰው ብዛት ራሱ ማስተናገድ አልቻሉም። አሁን የሰው ብዛት ከዚች አዲስ አበባ ውስጥ ላይ ብቻ ማለት አንድ ሰፈር ላይ 30-40 ሰው በላይ ወረፋ ይዘዋሉ መዝግበው ያላቸው ማለት ነው። አሁን ወደ ፉሪ ላይ ወደ ሶስተኛ አራተኛ ቦታ እየሰሩ ነው። እነዚህ በጣም ደስ ይላል። ወደ ቢዝነሱ ሰልጥኖ ወደ ቢዝነሱ ገብቶ ማለት ነው። ሌሎቹም ወጣት መጥቶ ሲሰለጥኑ ወደ ቢዝነሱም እናስገባቸዋለን። ግን ምን ያህል ተማሪዎች እቅድ አለ የማስተማር? እኔ 10 ሚሊዮን በላይ ነው እንደማሰለጥን ነው ራሴ የማውቀው ነው። የተለያዩ ሚዲያም ላይ የተናገርኩት እንደዚህ ነው። ምክንያቱም በ10 ሚሊዮን ወጣቶች ራሱ ሙሉ ኢትዮጵያን ተደራሽነት አያገኝም ይህ ፕሮጀክት። ምክንያቱም ሰው አሁን አዲስ አበባ ላይ የውሃ ችግር የሌለ ምናምን ክፍለ ሀገር ላይ ሆኖ እዚህ የውሃ ችግር እንዳሌለ ነው የሚያውቁት። እንደ አዲስ አበባ የውሃ ችግር ያለበት የለም። ከቤተ መንግስት ተደውሎብኛል፣ አዲስ አበባ ፖሊስ ኮሚሽን፣ ከመከላከያ ምድር ኃይል ጦር ኃይሎች ካልተደወለልኝ ቦታ የለም። ከኢትዮ ቴሌኮም ሁሉም ቦታ ተደውሎልኛል። ምክንያቱም የተለያዩ እርሻ ላይ ተሰማርቶ መስራት የሚፈልጉ የመንግስት ድርጅቶች አሉ። እነዛ ደግሞ ሙሉ ሁሉም ውሃ የማይፈልግ አካል የለም። በጣም ደስ ይላል። እንግዲህ ጀማል ከተማሪዎች አንዱ ነው። እስኪ ጀማል፣ እኔ ጀማል ብዬ ስምህን ጠራው፣ አንተ ደግሞ ሙሉውን ለተመልካቾቻችን ንገርልን። ጀማል ኬት ነው የመጣው? እዚህ ከብራዩ ነው። አጋጣሚ የመጀመሪያ የእብራሂም ተማሪ ነኝ። በዚህ አጋጣሚ የእብራሂም ላመሰግነው እወዳለሁ። ግን አጋጣሚ የመጀመሪያ ቢዝነስ እንላል ብለን አላሰብንም። ግን እሱ እብራሂም ብዙ አመት እንደለፋበት ነው የማቆየን ስራ እኛ ሳይገባን ማለት ነው። ልክ ውጤታማ መሆኑን ሲያውቅ እንድንሰራ ገፋፋ። እንድንሰለጥን ያለምንም ክፍያ ነው የሰለጠነ። ከዛ አጋጣሚ ደግሞ እራሱም ደግሞ ወደ መዝረሱ እንድንገባ ገፋፋ። አሁን እየዞር የምንሰራበትን እሱ ነው የሚሰጠን። ከዚህ ቀደም ነበር የምትሰራው አንተ? ከዚህ በፊት ረጅም ጊዜ ኦፕሬተር እስካባተር ኦፕሬተር ነበር። ለተወሰነ ጊዜ ደግሞ ስራውን ትቼ ቁጭ ብዬ ነበር። ምን ላይ ነው ኢብራሂምን ያየኸው ያወቀው? ኢብራሂም በአጋጣሚ ነው አንድ አካባቢነት ነው የተወለድን ያደግነው። ከዛ የሆነ እኔም ብቻ ሳይሆን ከተለያዩ አካባቢ የመጡ ልጆችን ያለምንም ክፍያ አሰለጥነን መጀመሪያ ዙር ወደ ስራው እንድንገባ ገፋፋን። ወደ ስራ እንደምታየው ወደ ስራው ገብተን እየሰራን ነው። ምን አይነት እቅድ አለ ወደፊት እዚህ ስራ ውስጥ? እንግዲህ እኔ በዚህ እቀጥላለሁ ብዬ አስባለሁ። ለወደፊቱ ደግሞ ያው ይህ ፕሮጀክት በኢብራሂም ነው የሚመራው። ኢብራሂም ባቀደውና ባሰበው አይነት ሁኔታ ከሱስሩ ነን እየሰራን መቀጠል ነው። አጋጣሚ በኢትዮጵያ ውስጥ በብዛት የውሃ ችግር አለ። ከቻል እኛ ማደረስ አንችልም፣ ምንችሉን እንሰራለን። እስከቻልን ድረስ እንሰራለን። ቀድሞ ከነበርክበት የስራ አይነት እንዲሁም ደግሞ ወጣቶች አይተሃል፣ ብዙ ስራ ፈት ወጣቶች ምናምን ታስተውላለህ። እሱን ነገር ታዝበህ አሁን ያለህበትን ሁኔታ ወይም ደግሞ ይህን የስራ ሁኔታ ይሄ የስራ ፈጠራ ታዝበህ እስኪ ምንድን ነው ትዝብትን አጫውተን። እኔ አብዛኛውን ካለ ስራ የሚቀመጡ ወጣቶች አሉ። በአጋጣሚ ግን ቢመቻቸው እና ቢመቻችላቸው መጥቶ ቢሰለጥኑ እና ወደ ቢዝነሱ ቢገቡ የተሻለ ነው። አንደኛ ለራሳቸውም ጥቅም ነው። ሁለተኛ ህዝቡ የውሃ ችግር አለበት እንደ ሀገር ደረጃ። ያን ለመቅረፍ አገሪቷንም እንደማገዝ ያክል ራስህንም ህይወት ለማሻሻል ያክል ወደዚህ ቢገቡ እኔ ይመረጣል። አሁን እዚህ ወደዚህ ስራ ከመጣ በኋላ ራስህን ችለሃል? ቀድሞ ከነበረው የገቢ ምንጭ የተሻለ ነገር አለ? አዎ፣ ከመጀመሪያ የተሻለ ነው። እንደውም ማደረስ አልቻለ። እንደውም ቀን ከሌት ነው እየሰራን ያለ ነው። ቢዚ ሆናችሁ? አዎ። ማነው አሁን እዚህ ከመጣም በኋላ ሌሊት እንሰራለን፣ ማታ እስከ 6-7 ሰዓት እንሰራለን፣ ቀንም ቀጥል እንሰራለን። ምክንያቱም ብዙ ደዋዮች አሉ፣ ብዙ ነገሮች አሉ። ያን ለማደረስ ያክል ስንል
የግድ አራሳት እየሰራ ነው። የተወሰነ ጊዜ ነው የሚተሳደፍ ራሱ ምንጠቀም በቃ እኔም ስራ እንዳላሰጣ መልካም ሰርብላ። እንግዲህ ተመልካቾቻችን በመወዳ መዝናኛችን የሥራ ፈጠራ ባለሙያ የሆነውን ኢብራሂም አሊን እሱን ተከትለን አንድ ቦታ መተን ነበርና የሥራ ፈጠራቸው ምን እንደሚመስል ከአብሮት ከነበሩ ከተማሪዎቹ ከወጣቶች ጋር ቆይታ አድርገን ነበር። ኢብራሂምንም ወጣቶቹንም ሥራ እንዳናስፈታ ተሰናብተናቸው ወደ ሌሎች ዝግጅቶቻችን እንሄዳለን። ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም አለይኩም ወራህመቱላህ።